እንግዲህ ስለ ኢትዮጵያ የቀን አቆጣጠር በተለይ ስለ ባህር ሀሳብ እናነሳለን ብለ ነበር። እንግዳም እዚህ ጋብዘናል። እንግዳችን አቶ ሄኖክ ያሬድ ይባላሉ። የባህር ሀሳብ ተመራማሪ ናቸው። እንግዳችን እንኳን ደህና መጡ። እንኳን ደህና ቆያችሁን። ለዋዜማው እንኳን አደረሰን። አሁን ነሐሴ 29 ቀን ላይ ነው ያለነው። ሰኔ 26 የገባው ክረምት አራተኛው ንዑስ ዘመን ትናንት ነሐሴ 28 ተጀምሮ እስከ ጳጉሜ 6 ይቆያል። ያ ደግሞ ምን ማለት ነው? ልዩ መጠሪያ አለው። ጎህ፣ ነግህ፣ ብርሃን፣ መዓልት። ጎህ ይቀዳል፣ ወጋገን ይሆናል፣ ብርሃን ይሆናል፣ ወደ አዲስ ዘመን መሸጋገሪያ ነች። እነዚህ 3 እና 6 9 ቀናት አዲሱን ዓመት ለመቀበል ማሸጋገሪያ ላይ ያሉ ናቸው እና አንድ አዲስ ሲዝን ላይ ነን ያለነው። ክረምትም ያበቃው መስከረም 25 ነው። ከመስከረም 1 እስከ 25 ያለው ደግሞ የመጨረሻው አምስተኛው ንዑስ ክፍለ ዘመን ሆኖ እናገኘዋለን። የፍሬም ዘመን የምናገኝበት ከዮሐንስ ዘመን ብለን አከፋፈል አለው። ከአንድ እስከ 7 ዮሐንስ ተብሎ ይታወቃል። በቸርች ካሌንደር በቤተ ክርስቲያን ዘመን አቆጣጠር መሰረት መስከረም አንድን በልዩ ስም ቅዱስ ዮሐንስ ይላል። ተምሳሌታዊ ሆኖ ከአሮጌ ዘመን ወደ አዲስ ዘመን መሸጋገሪያ ላይ የሚመጣ ተብሎ ይታሰባል እና ለየት ያለ ነው። እንግዲህ የኛ የኢትዮጵያ የዘመን አቆጣጠር 13 የፀሐይ ወራት ብለን ስንል እንግዲህ አሁን 359ኛ ቀን ላይ ደርሰናል። 360 ዲግሪ ነገ ይሞላል። ከዛ ስድስቱ ጳጉሜን ቀጥለን እንግዲህ ዘንድሮ ልዩ የሚያደርጋት አንዱ ጳጉሜ 6 መሆኗ ነው። በአራት ዓመት አንዴ የምትመጣ በልዩነት የምናነሳት ነች። እዚህ ላይ ልብ ማለት የሚገባው ደግሞ 13 ወራት በማለት ረገድ ኮፕቲክ ግብጽ ደግሞ እንደዚሁ 13 ነው። ዛሬ ራሱ መስሪ 1129 ነው፣ ተመሳሳይ ነው። መስከረም አንድም እነሱ ቲቶ አንድ ብለው አዲሱን ዓመት ይቀበላሉ። ኔይሮዝ ይሉታል፣ አዲስ ዓመት፣ አዲስ ቀን። ስለዚህ ተመሳሳይነት አለን። መልካም። ወደ መጀመሪያው ያው ያብራሩልን በጣም ጥሩ ሀሳብ ነው። ዛሬ እንግዲህ በዋናነት ከባህር ሀሳብ ውስጥ ስለ አቡሻህር እናነሳለን ና እንደው የአቡሻህር ማለት ምንድን ነው ከሚለውን ጀምር እስኪ። አቡሻክር የታወቀ ግብፃዊ ኮፕቲክ ኦርቶዶክስ ቸርች ሊቅ ነው። ዲያቆን በ13ኛው መቶ ክፍለ ዘመን የነበረ ነው። ከ1210 እስከ 1295 የኖረ እና ብዙ መጽሐፍትን አዘጋጅቷል። የቴዎሎጂ መጽሐፍት፣ የሰዋሰው መጽሐፍ አልሙቅዲም የሚል መቅድም ማለት ነው። የቋንቋ የኮፕቲክና የአረብኛን ቋንቋዎች ጠንቅቆ የሚያውቅ ፊሎሎጂስት ነው። በዛው ደግሞ 59 ክፍል ያለው ምዕራፍ ያለው የዓለም ታሪክ አድማሳዊ ታሪክን አዘጋጅቷል። ስለነበሩ ነገስታት፣ ስለነበሩ የሃይማኖት መሪዎች፣ ጳጳሳት ሁሉንም የሚያነጻጽር የሚተነትን ትልቅ መጽሐፍ አለው። እዛ ውስጥ ደግሞ ምንድን ነው ያለው? ስለ ዘመን አቆጣጠር እንግዲህ የዘመን አቆጣጠር መለኪያዎች ፀሐይ፣ ጨረቃና ከዋክብት ናቸው። ስለ ፀሐይ፣ ጨረቃ፣ ከዋክብት በዓለም ውስጥ ስላሉ አቆጣጠሮች ጭምር ተንትኗል፣ ንጽጽራዊ ጥናት አድርጓል። ስለዚህ አቡሻህር መጽሐፉ አልታውሪህ ነው። ይሄ የታሪኮች መጽሐፍ ነው። የእኛ ሊቃውንት ደግሞ እንግዲህ ያ የተጻፈው በ13ኛው መቶ ዘመን ነው። በ16ኛው ክፍለ ዘመን ደብረ ሊባኖስ በእጨጌ እምባቆም በነ ሊቁ ሰሊክ አማካይነት ከአረብኛ ወደ ግዕዝ ተተርጉሟል። ስለዚህ ያኔ ደብረ ሊባኖስ ገዳም ላይ ልዩ ልዩ ጥናቶች ይደረጋሉ። አንዱም የሚጠናው ኢስላሚክ ቴዎሎጂም ጭምር ነው። ያዚህ እጨጌ እምባቆም በአንድ ጎናቸው የየመን ተወላጅ ናቸው። ብዙ ስርዓት፣ ብዙ መጽሐፍት የተተረጎመበት ነው። አንዱ የተተረጎመው ይሄ መጽሐፍ ነው። ስለዚህ በትንተናው ስለወደዱት በተለይ እነዚህ የተወሰኑ ምዕራፎች አንድ 10 የሚሆኑት እስከ 12 ይሄዳል። ካሌንደር ተኮር የሆኑት በፀሐይና በጨረቃ የሚቆጥሩትን ሁሉ ኢስላሚክ ካሌንደርን፣ ዓመተ ሂጅራን፣ የአይሁድ ካሌንደርን፣ እንደገና የክርስቲያንን ካሌንደር፣ የኮፕቲክ ካሌንደርን። ኮፕቲክ ካሌንደርና ኢትዮፒክ ካሌንደር ተመሳሳይ ናቸው።
አደረጃጀታቸው 12:30 እና 13:56 የማድረግ ነገር ላይ ተመሳሳይ ናቸው። ስለዚህ ንጽጽራዊ ጥናት አድርጓል። ይሄን በማየት ነው አሁን ለምሳሌ ዛሬ መስከረም 18 ቀን ነው። ሰፈር 18 ቀን 14:45 ነው በሂጅራ። በኤሉል 18:5783 ዓመተ ዓለም ነው በአይሁድ። አሁን መስከረም 5 አዲስ ዓመት ይቀበላሉ ሮሻሻና ብለው። ስለዚህ እነዚህን አስተሳስሮ ያጠና ነው። ልክ በአገራችን እንደና ለቃ ኪዳን ወልድ ክፍሌ እና ለቃ መሰረት ስብሃት ስብሃት ላብ በፊት የነበሩት አሁንም ካሉት ደግሞ እንደና ለቃ ያሪድ ያሉ የባህር ሐሳብ ምሁራን እነሱ የነሱን የናቡሻህርን መሰረት ተከትለው ያመጡት ነገር አለ። ግን አቡሻህር የካሌንደር መሰረት አይደለም። ካሌንደር በፀሐይ በጨረቃ በከዋክብት የመቁጠር ጥንታዊ ነው። በባቢሎናውያንም ጊዜ ነበር ኢትዮጵያውያንም አሁንም ድረስ በስምንቱ የኢትዮጵያ አቅጣጫዎች ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ፣ ምስራቅ፣ ባህር ሊባ ሁሉ ያሉት ህብረተሰቦች የየራሳቸው የሆነ አቆጣጠር አላቸው። ግን ተደራጅቶ ስታንዳርድ ባለው ነገር ሲመጣ ግን ይሄ ለሁሉም ግሪጎሪያን ካሌንደርም ስንሄድ ጁሊያን ካሌንደርም እንበል ኢትዮፒክ እና ኮፕቲክ ስንል መሰረቱ ከጌታችን ኢየሱስ ክርስቶስ የልደት ዘመን ጋር ተያይዞ መገለጹ ሁሉንም ያስተሳስራል። ግን ሁሉም በየሃይማኖቱ ግን ያከብራል የየራሱን አቆጣጠር ተከትሎ። ስለዚህ አቡሻክር አንዱ ዘርፍ ነው፣ የባህር ሐሳብ አንዱ ዘርፍ ነው። ሐሳበ ኢትዮጵያ፣ ሐሳበ ሂጅራ፣ ሐሳበ አይሁድ፣ ሐሳበ ቢዘን፣ ሐሳበ ጉንዳጉንዲ እያልን እና ሐሳበ ዲሜጥሮስ የአጽዋማት በዓላት አወጣጥ መንገድን ደግሞ እነዚህ ተንቀሳቃሾቹን የሚያስገኝልንን የሚያሳየው እነሱን ሁሉ ጠቅልለን ስንጠራ ምን እንላለን? ባህር ሐሳብ እንላለን። ቁጥር ያለው ዘመን ከርዕሰ ጉዳይና ከስም ጋር ተያይዞ ይጠራልና። ስለዚህ አቡሻህር ትልቅ ባለውለታ ነው። ግን የኢትዮጵያን ካሌንደር አቡሻክር እያሉ ሲጠሩ ትሰማሉ። ይሄ መታረም ያለበት ጉዳይ ነው። ምክንያቱም 59 ምዕራፍ ውስጥ ያለው አድማሳዊ ታሪክ ዩኒቨርሳል የሆነ ታሪክን ሰብስቦ የያዘ መጽሐፍ ለኢትዮጵያ ካሌንደር መጠሪያ ሊሆን ይችላል ወይ? አይችልም። ዲሜጥሮስም አለ እኮ። ዲሜጥሮስ ደግሞ የአንድ የፀሐይና የጨረቃን ልዩነት የሚያሳየውን የአበቅቴን ጉዳይ ተንቀሳቃሽ አሁን ፋሲካ አምና ሚያዝያ 11 ዘንድሮ 2015 የጨረስነው ነው። ሚያዝያ 11 አክብረናል። የሚቀጥለው ዓመት ሚያዝያ 27 ነው የምናከብረው። ለምን? በጨረቃ ላይ ስለተመሰረተ። እሱን ለማግኘት 2016 አይጠቅመንም፣ ፀሐይ ብቻ ነዋ። ስለዚህ የፀሐይና የጨረቃ ጥምር አቆጣጠር ብለን አሁን መስከረም አንድ ቀን በኢትዮጵያ አቆጣጠር 2024 ይገባል። በ2024 ነው ምንን የምናገኘው? ሚያዝያ 27 ፋሲካ የሚሉበት ሮሻሻናም የአይሁዱን የምናገኘው ሙሐረም የኢስላሚክ ካሌንደር ዓመተ ሂጅራን የሚያስገኝልን 2024 በአንድ በኩል፣ በሌላ በኩል በ1445 ወይንም በ5784 ዓመተ ፍጥረት የአይሁድ። ስለዚህ እነዚህን አነጻጽሮ አምጥቷል። አቡሻህር ውስጥ ምን እናገኛለን? ኢትዮጵያውያን እንደ ግብፅ በዓመት መነሻ ይገናኛሉ፣ አቆጣጠራቸው አንድ ነው። ስለዚህ የጥንታዊ ስልጣኔ ተጋሪ ሀገሮች ስለሆኑ፣ በአባይ ሸለቆ ላይ ያሉ ስለሆኑ፣ ታላላቅ ወንዞች ደግሞ ከዚህ ጋር የተያያዘ ትልቅ ሙያ አላቸው። አዋሽንም ብንሄድ ኦሞንም ብንሄድ ከዘመን መለኪያ ጋር ሊገናኙ ይችላሉ። የሎሬት ጸጋዬ ገብረ መድኅን እሳታዊ አበባ ግጥም ላይ ስለ አዋሽ በገጠመው ላይ አበቅቴ ውሉን አልሳተም ይላል። ምን ማለት ነች አበቅቴ? እዚህ አዋሽ ወንዝ ጋር ምን አገናኛት? እንግዲህ ያ የወንዙ እንቅስቃሴ ዓመታዊ ዑደቱ ልክ ናይል ግብፅ ውስጥ የሚሞላበትና የምትታየዋ ሲሬስ የምትባለዋ ኮከብ ሲገጥም ቲቶ አንድ እንደሚሉት እንደዚሁም ይህንን ተከትሎ የወንዞችን ዑደት ተከትሎ የሚያስገኝ ነገር አለ።
يزمن كمر عندهم كوها قار متعزم ده ولا عندهم كإصوات أزروت قار متعجن عنه ولا أهون كرمتو ألفو يا بابا وقت يمتانو مسكرم هاي مسيوتان مسكرم هاي مس كتن تجمرو أرادتشي ما مستشي ما مثلنا ننشل على أنتي تكسر صع جيمي بالبا ألن برهن إثيوبيا أبى بان تكرا جيميل أدي سيزن وا يا مالت يمس أو وقتنا سريع دلهم بزوج زي يماتل أهون كرمت استونان سمرن دمي بالو زي بيجي كولجو تشاتل بيجي إنفرسيو تشاتل لأوروبا نو سمرن نتو لأوروبا نو سريع نتو لين يا مس أو نو مس أو مالت أبى با مالت نو أبى با يا زه أبى با فرر مالت نو يفرم وقت تكتلو يميمت أبتنو سلذي نزيه ناس تباب روياذنو إصوات عزرويتم يزمن عمل كاتحونو ناقنيا چواللننا يجيب يان زمن عقود عطرسنناي هلو نقريا كاتتنو كرسنناونم إسلمناونم عيهودونم ليلاونم انقود عطاش بلن بغارا يمن تراو يادي زمن بسرات بلن يمننا نسوهونو ناقنيا وللن تكلم لاركن عن دوندا مجال شادي يا كأبو شاهرن كأيتو بيعني زمن أكو تدار قبته ليه ليلو تجبارة حساب سابيوش اندالو نكرونا لنا أبو شاهر كأيتو بيعني زمن أكو تدار قا يتلاقيه ميرا جوجن من نسمين دنو كزوجي مسارته من دنو أيتو بيعني زمن كامرة لماس كمد مسارته من دنو كجارة كأكز هاي كاون زوج كالوت بتلاقيه من دنو كوانا أنا كده يزمن ملك يا هاي شارك أنا شو؟ ورمن مالتنه، ورم مالتك هو شارك أمالتنه. يشارك أودت من ناتك هو ماتا ماتا ناتا لأنك هو شارك عندي تندمتير. يكأنه كتر كصهيج عارف هذا. كأننا ليلة نيلة يدن بس ما برهاناتنا درجيل. تلقو برهان صهيج بكن تنشو برهان شارك أبا ماتا. لمن هذا الرجل لمن الكتو تشندي هون بعلاتن. لكاهون عدي سامت سمت أبا علو. هاي مانو تايو بعلاتنا مشمر، أسوأ ما تنا مشمر، عندنا وق أرجل، لازم نوتشال، أراتو سيزنوتش، أراتو وقتوتش، كرمت بلو مساو مساو بلو بجا بجا بلو صدي، عندش كرا كرو يمي أرجو صهايا ويونو، بتشارك أبا فرحان كان سلم تانس أتاس جنيلنا، سلزي صهايا ونا قط أثر مدبنا يسيفل كاليندر. حزبوي كاليندر مالت لمثالي اكاديمي كاليندر الله يبجت كاليندر الله كمسكرم عند اسك باغمين 5 ويم باغمين 6 يميزلق حزبوي كاليندر الله ليلى كلهم من يستساسر بتشرش كاليندر سناي كبيت كريستيان ككريستنا سمرو غار تايزو كايهود غم غار اندزيو كايهود غار بيت اسرائيلوج اسرائيلان قالو ينسوم اندزيو باعلات حالواچو اصوامات حالواچو بأسلمنا مسنا إندزيو سلذي صحيح أرق أكواكبت يزمن ملك كيهوش ناچو إندي ياكوابي أچنكن إنيات انتاويان سلهون يت انتو نيزن أسراسو ستورات بلن يزنال دروچ كو ليلو چم نببرو بوحالان ورومايان بچ أرق آن برمي كوتوت اسكندريا سيمتو اسكندريان سي كوتات ترو يس آهونا كوتات ترو تنتاويان قرصايان تنتاويان تبعان ميتا كوم بتنسوس متو سلسامنست آودو سيايو أزامدو جوليان كاليندر مفترو كزادمو ريفايزاردو غريغوريان كاليندر متى سلازي النزيهن تاريكوش نو ميتنت نو أبو شاكر سلازي جيورجي سولد أميد من ميبال غبصاوي ليك عال يعني متى إيفنتوش ميتنت بي زمن دو ميتبعان ليك عونت أبو شاكرون باسراس الدسان يومتو زمن سيطارة قموت باسراسو سنيا كفل زمن يالنبرو هناتوشن أمام روب بطل. يتبقى أصلاً يالوتنم. يتبقى النجاسات زرزرنم. يتبقى باباساتنم زرزرنم. أمرال. مولو مولو بزال التوسنم. لك سنكسارو. إندزيو كاربينيا تترقو موسيمتا. كمسكرم عندس كباق ميسي جسنو. يميزو. ينورسالنا لوكالي هونوتن. كدوسانن. إندغانا بالتاريكو تنم. يتبقى النجاساتنم تمر. يتبقى نتاريكو غزون. هلو يمياسا ينوزا سنكسارو ستالو. كمنفساين نتو باشاقر. سلذي النزان ميتنا تنوبت يراساتشو إيهج أمرو أدابتشن أزاماج ترقوامي اندقنا تيج أماري حسابوشن يميامتونو سلذي أبو شهر اندى عند ليك اندى عند زمن بزوالو لنزرزراتشو يمنشلاتشو
በርካታ የምስራቅ ሊቃውንት አሉ፣ የምዕራብም ሊቃውንት አሉ፣ ኢትዮጵያውያንም ሊቃውንት አሉ። በርከት ብለን ምናገኛቸው እንደነ ጨጌ አበሞ በ17ኛው ዘመን ያኔ በነበረው የርስ በርስም ጦርነት በዛ አማካይነት ፖርቱጊዞችም ሲገቡ በሌላ በኩል ቱርክም ስትገባ በነበረው ፍጭት ጄሲቶች ሲመጡ ካሌንደሩን ለመቀየር ሙከራ ተደርጎ ነበር። እዛን ጊዜ ብዙ ጉዳት ደርሶ ነበር፣ ብዙ ሰማዕትነት የተከፈለበት ነበር። እጨጌ አበሞ ይሄንን መራውርም ይባላል ትምህርቱ ካለማወቅ ወደ ማወቅ የሚመራ የዚህ ካሌንደር መንገድ ነውና ምን አደረገ? ምን አሉት? ዘመን እስኪያልፍ ድረስ ሲሲኖስ ከስልጣናቸው ለልጃቸው ለፋሲል ከሰጡ በኋላ ፋሲል እንግስ ሃይማኖት ይመለስ በተባለበት ጊዜ እጨጌ አበሞ ከበረሃ ወጡና መጡ። ምን አሉ? አበሞ ወርቁን ቅሞ አፉን ጠቅሞ አፉን አዘ ምንም እንደማያውቅ ተራ ተደርጎ ነበር ሲታሰብ የነበረው። መጨረሻ ላይ እንደገና ነሳው። ይሄ ባህር ሐሳብ አንዱ እዚህ እንዲደርስ ኢትዮጵያዊ መሰረቱን ሳይለቅ እንዲቆይ ያደረገው የአበሙ ባለውለታነት ነው። ስለዚህ አቡሻህርም ስናነሳ ጨጌ አበሙንም ማንሳት አለብን። ከክርስቶስ ልደት በፊት ያለው በኢትዮጵያ አቆጣጠር 5500 ዘመን የሚለውን ምንነቱን ስንተነትን እና ያ መሰረት ስብሐት ለአብ እና ለቃ ኪዳን ወልድ ክፍሌ ሌሎችንም ማንሳት አለብን። እና በዋናነት ብለን ልናነሳው እንችል ይሆናል። ከሱ በፊትም ብዙ አሉ። ሜቶኒክ ሳይክል ይባላል እኮ ለሱ መሰረት የሆነው እኮ ከክርስቶስ ልደት በፊት የነበረው ባቢሎናውያን የ19 ዓመት አውድ ላይ ተመስርቶ የሚሰራ ነው። ጨረቃንና ፀሐይን እኩል ለማድረግ እኮ በ19 ዓመት ውስጥ 7 ወሮች 30 ቀን ልክ እንደ ጳጉሜ 6 እንደሚጨመረው ይጨመራል። ስለዚህ ሁሉን ማስተባበር ይገባል። አቡሻክር የኢትዮጵያ ካሌንደር ነው የሚለው ግን ተገቢ አይደለም። መልካም ጥሩ። እንግዲህ ያው ሰፊ ሐሳብ ነው። እንደዚህ በዚህ ባጭር ጊዜ ለመጨረስ ፈተናም ሊሆን ይችላልና አባይን በማንካ እንደመጨለፍ ያህል ነውና ትልቅ ነው፣ ሰፊ ሐሳብ ነው። እዚህ ድረስ መጥተው ግን ሊያውቁት ይገባል ብለው ለሰጡን መረጃዎችና ትምህርቶች እጅግ አድርገን እናመሰግናለን። ክብረት ይስጥልኝ። በነገራችን ላይ ኢዮሐ አበባ የመስከረም ጠባይ እንላለን አይደለም? ማሳረጊያ እንዲሆን ምን ማለት ነው? ኢዮሐ እይ ውሃ ያደረገውን ተመልከት። ምን አደረገ? ያጠንካራው ክረምት አደይ አበባን አፍልቋልና ኢዮሐ አበባይ መስከረም ጠባይ። ይሄ ነው የኢትዮጵያ ደግሞ ቀንና ሌሊት እኩል 12 ሰዓት የሚሆኑበት መስከረም 25 ያለበት እንደገና ጀምበር እንደሚባሉ የታሳስ አጭር እንደሚሆኑ ሳይሆን መስከረም ላይ የተካከለ ስለሆነ ልዩነት አለው። ያለም ቱሪዝም ቀን እኮ የሚከበረው ሴፕቴምበር ወር መስከረም 17 ተብሎ የሚጠቀሰው እኮ ከዚች ከእኩሌ እኩል ከመሆኑ ጋር ተያይዞ ነው። መጋቢት 25ም እንደዚሁ እኩሌ ነውና የዘመኑን መልካምነት ዓመተ ፍስሐነት እመኛለሁ። ሰላም ለሀገራችን ይሁን። እሺ፣ ጅግና መሰግናለን። አቶ ሄኖክ ያሬድ የባህር ሐሳብ ተመራማሪ ለሰጡን ሰፋ ያለ ሐሳብ እጅግ አድርገን እናመሰግናለን። ጤና ይስጥልኝ። የከርሞ ሰው ይበለን። አሜን።